Oh,
በመቀጠል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ የማኅበረ ቅዱሳን አባላት ዝማሬ እያቀረቡ በብፁዕ ወቅዱስ አባታችን በክብርት ፕሬዚደንት በብፁዓን አበው ሊቃነ ጳጳሳትና በክቡራን እንግዶች ፊት ያልፋሉ። አብረን እግዚአብሔርን እያመሰገንን እንቀበላቸው። እንኳን ለብርሃነ መስቀሉ የሚል ምልክት እያሳዩ ጽሑፍ እያመዋለወልቶ የሰላም ንጉሥ አምላካችን ሆይ ሰላምን ስጠን እያሉ እየጸለዩ ዝማሬ እያቀረቡ ነው። ለእነሱ ማኅበረ ቅዱሳን አር ሲንግንግ አ ሶንግ ዛት ሃዝ አ ሚኒንግ። ኦ ሎርድ ኪንግ ኦፍ ፒስ ጊቭ አስ ፒስ ጊቭ አስ ዮር ፒስ። ዘ ሲንግንግ ዘ ሜሴጅ ዊዝ ዚስ ሚኒንግ a stretched hand, and the writing that we see in front is a song of David that says Ethiopia stretches its hand unto God. This group also is members of Maḥabara Kṛṣṇān, using a different traditional church ritual song materials. They are singing.
ከዚህ በመቀጠል የኦርቶ Jesus.
የመስቀሉን ክብር እየተናገሩ ነው የሚገኙት እየዘመሩ የሚገኙት members of ወልዳዱካ ቦታ have delivered us a song that has a meaning Christ has killed a quarrel and he spread peace to all of the world namaskaram mazamran dagote namaskaram musical instruments ከዚህ በመቀጠል ከውጭ ሀገር የመጡ እንግዶችም አሉን። የራሻ ኦርቶዶክስ ቤተ ክርስቲያን ካህናትና አባላት በመካከላችን ይገኛሉ። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንና በራሻ ኦርቶዶክስ ቤተ ክርስቲያን መካከል የጋራ የመንፈሳዊ ትብብር ኮሚሽን አለ። እነዚህ አባላት የመጡት ለዚህ ኮሚሽን የጋራ ስብሰባ ነው። እዚህ በመካከላችን ተገኝተው ዝማሬ ያቀርቡልናል። We also have guests from abroad. This, the guests we are seeing in front of us are members of the Russian Orthodox Church. There is a special council between the Ethiopian Orthodox Orthodox Church clergies and the Russian Orthodox Church scholars. They came for the council meeting and they will present us a song in Russian language.
ሆይ እንደ አባቶቻችን ወግና ስርዓት ከሆነ ደመራን አስደምሪ እጣንንም አስጥሺ ያን ጊዜ የአምላክን ድንቅ ስራ አብረን እንመለከታለን። ዮመስከል Son of the Queen Helena.
በስንቱ መስቀል ቤዛነ መድኃኒትነ ስንቱ መስቀል ቤዛነ መድኃኒትነ መስቀል ቤዛነ መድኃኒትነ ስንቱ መስቀል ቤዛነ መድኃኒት ይስጥልን በጣም እናመሰግናለን። በምስራት በስርቢ ምን ተገኘ? አፄ ዳዊት እኮ ገማዳ መስቀሉ ሊበወጥ ኢትዮጵያ ገቡ። አሁን ታላቅ የምስራች ነው። ታዲያ ለዚህ ምን ይገባል? ለልታ ምስጋና ነው። እጅግ በጣም እናመሰግናለን። ¿Qué ponía la rata para que te quedas?
ሳንቼስ በድሮ ስሙ ሱፐር ማርኬት አካባቢ አሁን እነ ጁፒተር እነ ራድሰን ብሉ ያሉበት ሴቶች በሱ በኩል ከሳንቼስ እያለፉ ነው እየዘመሩ ማለት ነው። ከፕሮግራሙ በኋላ በዚህ እያለፉ ይገኛሉ። ወደሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት እንለምኝልን ኃጢአታችንን አስተሰርይልን ለዘላለም አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለም አሜን። አረፍ አረፍ በሉ።